ሰላም ሰላም ዩቲዩብ እንዴት ናችሁ? በአዲስ ቪዲዮ ተመልሰናል። በየ በዘመር ደስ ይለኛል። ለላችሁ ምንሽለው ነገር ቢኖር በጣም በጣም ይቀርታ በጣም ይቀርታ። ኦኬ እርግጠኛ አይደለሁም ምን ያህል ወር ቪዲዮ ሳልሰራ እንደቆየሁ። አክቹሊ ወደ 3 4 ወር ምናምን ቪዲዮ ሳልሰራ ኢንስታግራም ለዩቲዩብ ላይ ምናምን ነገር ምን ሆነ ነው ምናምን ነገር አቆምኩ ምናምን ብዙ ነገር ብላችሁኛል። አንተንማ በጣም ይቀርታል። በአዲስ ቪዲዮ መጥቼላችኋለሁ እና ከዚህ በኋላ አልጠፋም። የሚገራርሙ ቪዲዮዎችን አዋሳለን እንሰራላችኋለን። የሚገራርሙ ማለት ነው። ከዚህ በኋላ ጠብቁን በሰፊው። እንደዚህ ብለን አንጠፋም። ያው ተስፋ እናደርጋለን። ለማንኛውም here to tell you right now we don't care. በዛ የዛሬ ቪዲዮ የሚሆነው ላይክ ዛሬ ቡይ ነው you know ቡይ ሲሆን ደሞ ያው ሁዬ እንላለን ብዬ አልሰከሳችሁ። ሰፈር አካባቢ አንድ ስላሴ ቤተክርስቲያን አለ። እዛ ቤተክርስቲያን ሄደን ያለውን የደመራ ቫይብ እና ከጓደኞቼ ጋር ስንሄድ ያለው ምናምን ሙሉ ቪሎግ ነው ማረግላችሁ። እንደማይደብራችሁ ተስፋ አደርጋለሁ። ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። ያ ሰብስክራይብ right now እና ቪዲዮ ላይክ ማድረግ ጀምሩት። by the way like ማይክ የለኝም እና ቶሎ ቶሎ ቪዲዮ ማልሰራውም አብዛኛው ምክንያት ማይክ ነው እና ማይክ የለኝም ስቀልላችሁ ነው። ለማንኛውም ማለት ነው ያው እኛ ተስፋን ቆርጠን ማይክ የለንም ብለን ዩቲዩብ አናቆምም። በስልካችን እየቀረጽን ቪዲዮ እንሰራላችኋለን እና ተከታተሉን አብራችሁን ቆዩ። ወራ አላበዛባችሁ። anyway ወረብዩ አረ ምንድነው subscribe okay guys and now you know already አያችሁ አይደለ ማይክ አለመጠቀም ላይክ እየረሳሁት እኮ ነው። ለማንኛውም እየወጣን ነው። let's go oh ተመልሰናል። you guys ያው እንታያችሁም እየጨለመ ስለሆነ ምናምን እና already እየሄድን ወደ ቤተክርስቲያን። ግን ያው ብንጨለምኛ ፍላሽ ላይት እና በራል አለ ለእናንተ ማን ሆኖ ነገር የለም ሲለ አሁን እንታያችሁ ነው። እዚህ ጋር ጓደኞች ያሉ አብረን ነው ምን እየደረሰን ሰብስክራይብ ማድረግ እንዳትረሱ። ሺት ፍላሽ ላይት ሊያብረች አይታየም መንገዱ እንዴ ነው በፍላሽ። ለማንኛውም ባይ ዘ አቢ ይባላል ጓደኛችን እዛ ጋር አለ አቢ። ያው ይዘው ነው የሚያርገው በየደቂቃው ነው የሚያርገው ዩቲዩብ ምን እንደሚያከለ አረፊቱን ያብራልኝ ይሄሳ። ለማንኛውም ወር ጎን እንት ስላሴ ቤተክርስቲያን እየደረስን ያው ስለጨለመ ብዙ እናሳያችሁ ነገር ባይኖርም ግን ስንደርስ ደመራውን ቫይቡን ምናምን ነገር እናሳያችኋለን። ተከታተሉ። ሰላም ሰላም ተመልሰናል። ምንድነው ተረጋጋ። በአንዴ ከቤተክርስቲያን ወደ ቤት መጣ ለተለየ ቤት ነው የመጣውትና ለንግያ እና አጋጣሚ ስልክ ተደወለ ወጣኝ። ከዛ በቃ በአጋጣሚ ጓደኞቼንም ዛውጥቻቸው መጣኝ እና የቸቦ ጉዳይ ደመራ ምናምን ደሞ ነገ ነው ተባለ። ነገ ደሞ ሂጂ ምቀርጽላችሁ ከሆነ አስገባዋለሁ ቪዲዮ ካልሆነ ደሞ ያው በዚሁ ለነሰነባበት ነው። እና ደሞ ላይክ ቪዲዮን ላይክ ማድረጋችሁ እንዳትረሱ አብዛው እስካሁን አላደረጋችሁት እና ለሰብስክራይብ ማድረግ እንዳትረሱ። በቀጣይ ባሪፍ ባሪፍ ቪዲዮዎች እመጣለሁ እርግጠኛ ነኝ እመጣለሁ። እና ደሞ ኮሜንት አድርጉልኝ ምን አይነት ቪዲዮ እንድሰራላችሁ እንደምትፈልጉ ኮሜንት አድርጉልኝ። ሶ ፋር እና ለዛሬ ይሄን ይመስላል። በሌላ ቪዲዮ እስክንገናኝ መልካም ጊዜ።